በኢትዮጵያና ቱርክ መካከለ ያለው ትውውቅ ከአውሮፓውያኑ 1896 የሚመዘዝ ነው። ያኔ በአለም ላይ 34 ሀገራት ገና አልተፈጠሩም። በሀገራቱ መካከለ ያለው ግንኙነት ታሪካዊነቱ ከዘመናዊ የሀገራቱ ምስረታ ጋር ጭምር የሚቆራኝ ስለመሆኑ የሚያስረዱት በቱርክ የዶክትሬት ድግሪያቸውን በመካከለኛው ምስራቅና የቱርክ ግንኙነት ላይ እያጠኑ ያሉት አቶ ሱሌማን አረጋው ናቸው። ስቴት ፎርሜሽን ሞደርን ስቴት ፎርሜሽን ጀምሮ በጣም የተቀራረበ ታሪክ ያለን ሀገሮች ነን። እኛም ለአንቲ ኮሎናይዜሽን በጣም ብዙ ስትራግል ባደረግንበት ጊዜ እነሱም ደግሞ በዛኑ ጊዜ ያው የቱርክ አገር ከኦቶማን ኢምፓየር መፈራረስ በኋላ የአዲሷን ተርኪ ስቴት ዘ ሪፐብሊክ ኦፍ ተርኪ የሚለውን ስትመሰረት ተመሳሳይ ስቴት ፎርሜሽን ያለን ሀገሮች ነን። ግንኙነታችንም በዛው ጊዜ የጀመረ ነው። ሪፐብሊክ ኦፍ ተርኪ ስትመሰረት በተመሰረቱ በሶስት ዓመት ውስጥ ነው እኛ ጋር መጥተው ኤምባሲ የከፈቱት። በሀገራችን ኤምባሲ ሲከፈት ስድስተኛው ኤምባሲ ነው የነሱ። ኢምፐረር ኃይለ ሥላሴ እና በአታቱርክ መካከል የነበረው ሪሌሽንሽፕም በጣም ጠንካራ የሚባል ሪሌሽንሽፕ ነው። በየትውልዱ ወዳጅነታቸውን እያደሱ የመጡት ሀገራቱ አሁን ላይ ምጣኔ ሀብታዊ ግንኙነታቸው ዳብሯል ይላሉ የቀጠናው ጉዳይ አጥኚ። ቱርክ በውጭ ቀጥታ ኢንቨስትመንት በአፍሪካ ከምታፈሰው መዋለ ነዋይ ሶስት አራተኛውን ነው በኢትዮጵያ ላይ የምታፈሰው። በኢንቨስትመንቱ ደረጃ በአፍሪካ ኢንቨስት ያደረጉትን ከሶስት አራተኛ የዳይሬክት ፎሬን ኢንቨስትመንት ማለት ነው ከሶስት አራተኛውን ፐርሰንት ማለት ከ75% በላይ ያለው ኢትዮጵያ ውስጥ ነው። ከሁለት ቀናት በፊትም ለይፋዊ ስራ ጉብኝት አንካራ የተገኙት ጠቅላይ ሚኒስትር ዶክተር አብይ በቱርክ መንግስት የተደረገላቸው አቀባበል ይህንኑ የ125 ዓመታት የዘለቀ ወዳጅነትን የሚመሰክር ነው። አቶ ሱሌማን በዚህ ወቅት ሀገራቱ ግንኙነታቸውን ለማጠናከር መስማማታቸው ትርጉሙ ብዙ ነው ይላሉ። በተለይም ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማሻሻል እየተከተለች ያለው መንገድ ከቱርክ ጋር ብዙ ትምህርት መውሰድ የምትችልበት ነው ይላሉ። ቱርክ ከ2002 በኋላ ከረጀብ ጠይብ ኤርዶጋን መምጣት በኋላ የአኬፔ ፓርቲ ማለት ነው የሚከተሉት የዜሮ ኮንፍሊክት ዊዝ ናይበርስ የሚል ፖሊሲ ነው። ስለዚህ አብይም ሲመጣ በተመሳሳይ ደግሞ የነበረው ለጎረቤት ሀገሮች ልብን ክፍት አድርጎ ያው ዜሮ ኮንፍሊክት ማለት ያለምንም ጥርጣሬ ጎረቤትን ካለመጠራጠር ለሌሎች ሀገሮች ልብህን ከፍተህ መስጠት ነው። ስለዚህ ይሄ ማለት ግን ምን ማለት ነው? ከነሱ ፖዚቲቭ ነገር ሰጥተህ ፖዚቲቭ ነገር ኤክስፔክት ማድረግ ማለት ነው። እና በአጋጣሚ ሆኖ ግን አንዳንዶቹ ኢሹዎች በዛ መልኩ ሳይሄዱ ሲቀሩ፣ በተመሳሳይ ቱርክም እንደዚህ አይነት ፎሬን ፖሊሲ ዘርግተው ግን የነበሩት እዛ አካባቢ የነበሩት ከጎረቤት ሀገሮች ጋር የነበረው የሴኩሪቲ ኢሹም እኛም ጋር ያጋጥማል። ተመሳሳይ ነው እነዚህ ነገሮች። ስለዚህ በጣም ብዙ ኤክስፔሪየንስ የምንወስድባቸው ነው። አሁን ላይ ከአውሮፓና ከአሜሪካ ከፍተኛ ጫናን እያስተናገደች የምትገኘው አንካራ በወቅታዊ ሀገራዊ ጉዳይ ላይ ሀገራት ጣልቃ ለመግባት ለሚሹባት ኢትዮጵያ አስተማሪ ትሆናለችም ነው የሚሉት የመካከለኛው ምስራቅ አጥኚ አቶ ሱሌማን። ዛሬ ኢግኖር የምናደርጋት ቱርክ አይደለችም። በጣም ከባድ ትልቅ ፓወር ያላት ቱርክ ሆና የራሳቸውን ኢንተረስት ቤዝ ያደረገ ሰፖርት አይደለም ብዙ ጊዜ። ስለዚህ የነዚህ ሀገሮች ኢንተረስት የነዚህ ሀገሮች ጋር ግንኙነት መጀመር አንደኛ ጥሩ ኤክስፒሪየንስ አለ ዌስቱን እንዴት ተቋቋሙት የሚለው፣ ሁለተኛው ደግሞ ከነዚህ ሀገሮች ሰፖርት ስታገኝ የራስህን ስታቢሊቲ በማስጠበቅ የራስህን ሴኩሪቲ በማስጠበቅ የራስህን ኢኮኖሚ በማሳደግ ላይ ነው እንጂ የነሱ የሚያገኙትን ትርፍ ቤዝ አድርገው የሚመጡ ሀገሮች ስላልሆኑ ጥሩ የሆነ አገር የሚያሳድግ ሰፖርት ነው የሚሆነው። በሀገራቱ መካከል ከሁለት ቀናት በፊት ከተደረሱ ስምምነቶች መካከል ወታደራዊ ስምምነት አንዱ ነው። እኛም ለመሆኑ በዚህ ዘርፍ ሀገራቱ በጋራ ለመስራት መስማማታቸው ምን አይነት አንድምታ ይኖረዋል ስንል ጥያቄያችንን ሰነዘርን። የኔቶ ሁለተኛ ትልቁን ወታደር ለኔቶ ከሚያቀርቡት ሀገሮች ውስጥ ሁለተኛዋ ናት ቱርክ። ከአሜሪካ ቀጥሎ ነው ቱርክ ሁለተኛ። ስለዚህ አንደኛ በጣም ሰፊ የሆነ ወታደራዊ አቅም አለ ማለት ነው። በዛ ላይ ሚሊተሪ ሰርቪስ ኦልሬዲ ሬዲ የሆነ ወታደር ውጭ ደግሞ የሀገሪቱ ወጣት ማህበረሰብ በሙሉ ወታደራዊ እንትን ይወስዳል፣ ትሬኒንግ ይወስዳሉ። ስለዚህ ይሄ ማለት ምን ማለት ነው? ያንን ሁሉ ማህበረሰብ ማሰልጠን መቻሉ ራሱ ትልቅ የሚሊተሪ እንትን አለ ማለት ነው። በአሁኑ ሰዓት እንግዲህ ታንኮቻቸውም ዓለም ላይ በጣም ከፍተኛ ዋጋ እያወጡ ያሉ ወይም ደግሞ በጣም ተወዳጅነትን ካገኙ እንትኖች ውስጥና ድሮን የምናውቀው ነው፣ ኒው ቴክኖሎጂ ነው። በጣም በአጭር ጊዜ ቱርኮቹ ቀድመው የሄዱበት ሁኔታ አለ። አሁን ከዓለም አንደኛ የሚባሉትን ራዳር ውስጥ የማይገቡ አይነት እንትኖችንም እየሰሩ ነው። መሳሪያ መሸከምና
ማጥቃት የሚችሉ አይነት ድሮኖች ናቸው የሰሩት። አሁንም ስቲል በዛ ላይ በጣም ከፍተኛ የሆነ ጥናት እየተሰራ ያለበት ሁኔታ ነው ያለው። ሌላኛው በውሃ ዘርፍ በጋራ የመስራት ስምምነት ይገኝበታል። በውሃውን ብንመጣ በውሃው ግንኙነት አሁን ኢትዮጵያ ያለችበትን ሁኔታ ሁላችንም የምናውቀው ነው። ኤፍራጥስና ቲግረስ አማካኝነት ለረጅም ዓመት አሁን የምናየው ይሄ ፒኬኬ አገሪቱን ከ1980 ጀምሮ ሲረብሻት የነበረው እንትን በሶሪያና ኢራቅ ጋር የነበራቸው በውሃው ምክንያት የነበራቸው ሪሌሽንሽፕ ነው ያንን ሁሉ ኤክስፒሪየንስ። ስለዚህ ይሄንን ግንኙነት ስናደርግ አብረን እንደዚህ አይነት የሴኩሪቲ ኢሹዎች ከውሃው ጋር ተገናኝቶ ያሉ ፕሮብለሞችን አብሮ የሚታይበት ኤክስፒሪየንስ ሼር የምታረግበት በውሃም ደግሞ ሀብት አጠቃቀም ላይ ቱርክ በጣም ብዙ ግድቦች ካሏት ሀገሮች አንዷ ናት። በተለይ የአካባቢ ቱርክ የገነባችው የአታቱርክ ዳም ያለበት ኤሪያ ያለማው የቱርክ ክፍል ነው፣ ደቡባዊ ምስራቃዊ ቱርክ ማለት ነው። ስለዚህ ያን አካባቢ ለማልማት የወሰደባቸው ጊዜ ለዛ ኮስት ያደረጉት እያንዳንዱ ነገር እኛ ኤክስፒሪየንስ የምንወስድበት አጋጣሚ ነው ማለት ነው። ልክ እንደ ኢትዮጵያ ሁሉ ቱርክ በመካከለኛው ምስራቅ ከሚገኙ ሀገራት ጋር ግንኙነቷን ለማደስ መስራቷም በተለይም የቀጠናውን ውጥረት ከማርገብን በላይ ለኢትዮጵያ ከቀጠናው ሀገራት ጋር በልበ ሙሉነት እንድትሰራ የሚያስችላትም ይሆናል። የአረብ ኤምሬትስና የቱርክ እንግዲህ ሚድል ኢስት ላይ በጣም ኢንፍሉዌንሻል ከሚባሉት አክተርስ መካከል በዛ በኩል ከላይ በኩል ካሉት ቱርክና ኢራን አሉ። ከታች በኩል ሳውዲና አረብ ኤምሬትስ አሉ። በአረብ ኤምሬትስና በቱርክ መካከልም ያለው ሪሌሽንሽፕ ወደ ኖርማል ለማምጣት ስራ እየተሰራ ነው። ይሄ ደግሞ ምን ይጠቅመናል? በሙሉ ልባችን እንደ ኢትዮጵያ በሙሉ ልባችን ከሚድል ኢስት ጋር ከሁሉም ሀገሮች ጋር ያለን ሪሌሽንሽፕ አንዱ ሀገር ከአንዱ ሀገር ያው የምናውቀው ነው። ሁል ጊዜ የእንትኖች ፖላራይዜሽን ባሉበት ጊዜ ከአንዱ ጋር ሪሌሽንሽፕ ስጀምር ከአንዱ ጋር ያለ ይበላሻል። ና የእነሱ ግንኙነት ወደ ጥሩ መምጣት እኛ በሙሉ ልባችን ከአገሮቹ ጋር ከተለያዩ ሀገሮች ጋር ግንኙነት ለማድረግ ይጠቅመናል።